ጤና ይስትልኝ አዲስ አወት ተከታታዮች እንዴት አመሻችሁ እያላችሁበት ሰላማችሁ ይጠበቅ እያልኩኝ እንግዲህ ዛሬ ለመከላከያ ክብር ተብሎ በተደረገው ሰልፍ ላይ ይሄ በጣም የሚያምር ፎቶች አይቻለሁ ግን በጣም ከማረኩኝ ውስጥ እነዚህ ሁለት ልጆች ናቸው ይሄ ጩጨና እች ልጅ ናት በጣም በጣም ነው የሚያምረው መከላከያ በዚህ መልኩ ሁሌም ቢከበር ቢነሳ መልካም ነው ወደ ዛሬው ሰበር መረጃ ለውሰዳችው ቀጥታ ሰራዊቱ ወደ መቀሌ ማምሻውን እየገሰገሰ ነው ተብሏል ዛሬ ሄዳር ስምንት የመከላከያ ሰራዊት በትግራይ በምስራቅና በምዕራብ ግንባሮች ወሳኝ ድሎች ተቀናይቷል። በምስራቁ ግንባር ራያን ሙሉ በሙሉ ነጻውጥቷል ጨርጨር ጉጉፍቶ መሆኔን ሰራዊቱ ነጻውጥቷል ተብሏል በየቦታው የነበሩ ወሳኝ ኮንክሪት ምሽጎችንም አፍርሷል ሰራዊቱ በአሁኑ ጊዜ ወደ መቀሌ በመገስገስ ላይ ነው ተብሏል በምዕራብ ግንባር ደግሞ በአዲ ነብሪ እና በአዲ ዳውሮ የሚገኝ ከባድ ምሽጎችን በማፍረስ ሽሬን ሙሉ በሙሉ ተቆጣጥሮ ወደ አክሱም በመገስገስ ላይ ይገኛል ማለት ነው በውጊያው እጅግ ብዙ መሳሪያዎች ከመማረካቸውም በላይ ህወት ለክፉ አላሙስ ያሰለፋቸው የትግራይ ልዩ ኃይል አባላት በቁጥጥር ስር ውለዋል ተብሏል የመከላከያ ሰራዊቱ የህወትን ጁንታ በህግ ቁጥጥር ስር ለማዋል እየገሰገሰ ሲሆን የጁንታው ኃይል የመከላከያ ሰራዊቱን ክንዱን መቋቋም አቅቶት ወደ ውኋላ እየሸሸ ነው ሲል የጠቅላይ ሚኒስትር ቢሮ አስታውቋል በዚሁ በተያዝ ዜና መልካም ዜና ተሰምቷል ከአሜሪካ የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ህወሓትን በኤርትራ ላይ የፈጸመችውን ጥቃት በጥቃው ገዙ ይላል ውጭ ጉዳይ ሚኒስትሩ ህዝባዊ ወያኔ ሀርነት ትግራይ በኤርትራ ላይ የፈጸመውን ጥቃትና ግጭቱን አለም አቀፋዊ ለማድረግ ያደረገውን ሙከራ አጥብቀን እናውግዛለን ብለል። ህወሀት እና ኢትዮጵያ ባለስልጣናት ግጭቱን ለማብረድ ሰላምን ለማስፈን እና የሰላማዊ ሰዎችን ድህንነት ለመጠበቅ አፋጠኝ እርምጃ እንደወስዱ ጥሪ ማቅረባቸውን በትዊተር ገጻቸው አስፍረዋል በርካታ ሀገራት ህወሀት ወደ ኤርትራ ጎንደር እና ባህር ከተሞች ያስነጭፍቻቸውን ሮኬቶች በማውገዝ ላይ ሲሆኑ ጀርመን የአውሮፓ ህብረት ቻይና ስፔን እና ሌሎች አገራት ይጠቀሳሉ አገራቱ በመግለጫቸው እየተካሄደ ያለው ህግን የማስከርብር እርምጃ የሲቪሎችን ህይወት እንዳይጎዳ አሳስቧል ይላል ስለዚህ የአሜሪካ መንግስት እንግዲህ ህወትን አስጠንቅቋል ማለት ነው እንግዲህ ህወት በሁሉም መድረክ ድል እየቀን ነው አደለም ዛሬ እንግዲህ ሙሉ በሙሉ ሽሬ ተቆጣጥሯል መከላከያው ወደ አክሱም እየሄደ ነው በዚህ ጋር ደግሞ ራያን ተቆጣጥሮ አላማጣን አልፎ ወደዚህ እያጠቃ ይገኛል እንግዲህ ዛሬ ማታ ደግሞ ምን እንደሚፈጠር አናቅም እንግዲህ መከላከያችን እንደተለመደው ድሉን ያስመዘገበ ወደፊት እየቀጠለ ይገኛል በተያዝ ዜና እንግዲህ ዛሬ የህዋት ሰላሳ አራት የሚሆኑ ትልልቅ ድርጅቶች የባንክ አካውንት ሙሉ በሙሉ እንዲቆም አቃቢ ህግ ወስኗል ያ ማለት እንግዲህ ህወት ሌላ ሽንፈት ውስጥ ገብታለች ገንዘብ የምታገኝባቸው ድርጅቶች ሙሉ በሙሉ እንዳይዘዋወሩ ተደርጓል ስለዚህ በጣም በጣም አስቸጋሪ ነው የሚሆነው ዛሬ ሌላው በደማቅ የተከበረው እንግዲህ የመከላከያ ቀን ነው ለመከላከያ እቆማለሁ በሚል በመላው ኢትዮጵያ ተከብሮ ውሏል በጣም በጣም ነበር የሚያምረው የኢትዮጵያ ዳግም ልደት ነው የሚመስለው ህብረተሰባችን ለመከላከያ ያለውን ፍቅር በሚገርም ስሜት እየገለጸ ነበረ። በጣም በጣም ደስ ይላል እንደውም በአመት አንድ ቢካሄድ ጥሩ ነው ብዬ አምናለኝ ይህም ፕሮግራም ላዘጋጁ ጠቅላይ ሚኒስትሩም እንግዲህ ከመሸ ምስጋናቸውን አቅርበዋል። ኢትዮጵያን አርቲስቶች ቢቀጥል ጥሩ ነው ብዬ አምናለኝ እንግዲህ የሀገራችንን ሁኔታ አስመልክቶ እስካሁን ድረስ ያለው መረጃ ይሄ ነው ተመልሼ እስከማገኛችሁ ድረስ በሌላ መረጃ ሰላም ቆዩልኝ መልካም ጊዜ ሆኑልኝ ይስጥልኝ